በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስን ልዑልን ዝኾነ ቅዱስ እግዚአብሔር አምላኽና በኣና ብድኹማት ባረቱ ዝኸበረን ዝተመስገነን ዝተቐደሰን ዝተወደሰን ይኹን። ቅዱስ እግዚአብሔር አምላኽና ቅዱስ ፍቓዱ ኮይኑ ስለ ዘፍቀረና ካብ ዕለት ናብ ዕለት ካብ ኣዋርሕ ናብ ዓመታት ዓቂቡ ናብዚ ክቡርን ልዑልን ዝኾነ በዓለ ሆሳኢና ዘብፅሓና ልዑለ ባህሪ ቅዱስ እግዚአብሔር ክብርን ምስጋናን ኣምልኾን ውዳሰን ሎምን ንዘንቲ ዕለትን ንዕኡ ይኹን። ቅድስትን ንጽኢትን ማምላክ ቅድስተ ቅዱሳን ንጽኢተ ንጹሓን ድንግል ማርያም ጸሎታን በረኸታን ኣማላድነታን ምሕረት ፍቁር ወዳን ምስ ኩላትና ህዝበ እግዚኣብሔር ይኹን። ሕራይ እምበኣር ሆሳኢና ማለት ኣድሕን ኮታ ወይ ድማ መድሃኒት ማለት ይትርጉም። ሆሳኢና ንወዲ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር እናበሉ ንጎይታናን ኣምላኽናን መድሓኒናን ኢየሱስ ክርስቶስ ብዝማሬ ብቕድሚትን ብድሕሪትን ኣልባሶም እናነጸፉ ምስጋና ዝሃብሩ ዕለት እዩ። ስለዚ እዚ ዕለት እዚ ናይ ምስጋና ዕለት፣ ናይ ዝማሬ ዕለት፣ ናይ ኣምልኮ ዕለት እዩ። ስለዚ እምበኣር ጎይታናን ኣምላኽናን መድሓኒናን ኢየሱስ ክርስቶስ ኣብ ወንጌል ማቴዎስ ምዕራፍ 21 ተጻሒፉልና ከም ዘሎ ከምዚ ይብል። ምክንያቱ ነቲ ሃይለ ቃል ብሓደ ኮይንና ከነንብቦ ኢና። ኢየሱስ ብዓብዪ ክብሪ ናብ ኢየሩሳሌም ከም ዝኣተወ እዚ ሃይለ ቃል እዚ ኣብ ኣርባዕቲኦም ወንጌላት ንረኽቦ ኢና። ወንጌለ ማርቆስ ምዕራፍ 11 ካብ ፍቕዲ 1 ክሳብ 11፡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 
شمنتن كساب أربعة وانجيل يوحنس معرف كلته كاب عسر سلسته كساب عشران كلتن وانجيل يوحنس معرف عسر تخلته كاب عسر تخلته كساب عسر شعته سلزي أربعة أم وانجيل ويان سلزي معتزي سلزي نايزم ماري ألت نايمسقانا ألت صحيفو ملنا ألو كبرنا مسقانا نسمو يخون بار زعلتزي ويتانان أملاخنا مرحانينان يسوس كريستوس ناب إيرشاليم مسك أرابة عبد أبرا زيت ناب زلا بيتفاقية بسحة شعو يسوس كابدك أمزا مرتو كلتا لإخو عبد كرميوخو من ناب زلا عدي كيدو بوبو إسرتا عدقيم عال مسعيلا كترغب إخوم فاتحكم كا أمصلي فاتحكم أمصلي يا بياري مسجد فاتحكم أمصلي زخوانا سب حدا نجر انت بلكم قويتو امي داليو ملو بوبو دماك صدام يبلو إذا زغل زخوانا اتب نبي نيارو شاليا منو نقسكي لوح اب عدقن اب قلقل عدقن توتحو نابعك خمسي وبلوع اشتبه علي من تخف السامي زي بنبي زكارياس اشتبه علي دك مزامر تدم ما قيدم كم تي يسوس عززم قبرو كمي كم تقوي تاز عززم قبرو نحن اون كم تقوي تاز عززنا كنسرحن كنقبرن كنفلس منينا تعدي منا كريستيان كوينا سلازو وغنا تقزيابيه نتا عدقن نتا علون أمسلو كداون تم دما عب زبانن غزغزلو يسوس كا توتحن اتم هزوي بملوم دما كداون تم عم مجد ننصفو كالاتون كابا اقوام انفر ناسلعو عب تي مجد ينسو نسو نبرو اتم كاكرمي امزغادون كاكرمي اوزغادون تدحريقون زسعبون هزبغا هوسا اينا نود داويت نمن هوساينا نود داويت بروك بسم اتي بسم اكزي عبيهر زمتس بروخيو هوساينا بقاريام نابلو جرحو يبلن ناب ايرشال يمس عطو خا بزلا تختما من ايوزي نابلت تناوصت تم هزب دما زي
نبي يسوس بعال نازريت نايقالي رأي بلو ومبلد سلازم بعر من يو إزي إلوم ناي يرساليم هزبي كتما بملو تناوز أي بلن بمسقانا ناي هساناتن زعلقلقت منقدي كابيت فاجي ناب يرساليم مكتاب زلطح بزماري ناي هساناتن كداونتم ننصفو سيين ناسلعو ني يسوس كريستوس كاب لبوم زملخو هسانات سلاز نبرو نزل تعذبو دما منيو ازي حقنيا ملخو سلازرايو كنوع مسغانا سلازرايو نصوها ملخو سلازرايو يسوس كبيرو سلازرايو يسوس كريستوس بهسانات نادا مسغانا ناب يرساليم كمت سلازرايو منيو ازي إلوم ملئتا كتما تنناوصت قال حق يناوصي قال ناي يسوس كريستوس ناي اغزيابير قال نزي قبلوا سبات يناوصميو نتطاطرت سبات اب حق نزي نبرو سبات بحق نزي كدو سبات يناوصميو سلاذ وغن اب حق نبر كمزوم سبات كيتناوص كيتناوصي مغنياتو يسوس كريستوس ناين نعهاتكمن نخبرو كنمسغنو بسمو كن قداس كن بارخ كاب حاطيات كن نصح يفطيرنا سلازي نزي زرعايو تناوصو يبلن ليقانه كهنا تناوصو مخروم تزرزر يسوس مولى حزب ددحري مسعب جمره سلازي دما كل حزب مصي خيدلو ولا حنتن غبرين خلينا كل خبيرو كل سجيدلو كل عمليخو نسخاتكم أنتم ليك أنا كهنات ولا حن تختبرو أي تخونني قميلهم تناوصو مسكنا زيابير يناوصي سلازيم بعر كريستيان مالت ني عالم بمسكنا زناوص مبر مس عالم زناوص أي كونن نجستاد كسب زناوصو أبى ملخوص أنيعو نزيابير بقنا عملخو زمسكن مبر مس نجستاد كوينو نكريستيان زناوص نكريستيان زأسر نكريستيان زسادد አይኮነን ክርስቲያን ስለዚህ ፈሪሳውያን ሰድቃውያንን ሊቃነ ካህናትን ኢየሱስ ክርስቶስ ቀሪቦም ዘም ህፃናት ስክ ብሎ ዘም ህፃናት ከይዝምሩ ሆሳዕና ይብልለው ስቀብለም ይሎም ኢየሱስ ክርስቶስ ከነግሮን ከለው ካብቅን አቶም ዝተላዓለ ካብተን ኮለም ዝተላዓለ ካብክፍ አቶም ዝተላዓለ ዝምልሱን ከለው ጎይታ ዓለም ኢየሱስ ክርስቶስ ከምዚ ሊመልስለም نهو زم هسانات قوى سقن تبلو ناي بيتانيا ايمان مسيوم ايمان مسيوم كمسجن يوم سلازي انتم مهرات جنزي تمهارو ايمان استوعلو ازيك زيابي هر بعاف هسانات زدالو كنما علم كاب ممهاران كاب تقوينياتات كاب فلاتات حبيو نهسانات زغلس امستير زيابي هريو سلازي بعاملوخو هسانات تدسد بناي حواريات هسانات تقرمو نزي يوم سكتبلو ومن تدعدليهم جن ناي بيتانيا ايمان مس يوم زماري كغربي يوم مسقانا كغربي يوم يلو وغن اكزي عبيهر دنكيو اكزي عبيهر قرومي اكزي عبيهر نمسقانو بما نم بجزبلو كفتس ما يخيلي سلازي ناي اغزيابير كبر زغلصكون ناي اغزيابير كبر زنغركون مسحقي مالت مس يسوس كريستوس منجدن حقن هيوتن انا مزبل املاككون انا استولدكون ابز عالم زمصاخو حقي كمسكرن نحق خنغرن مزبل غويتاخون مس فريساويان كونكا مس سقلت كونكا نحقي ببزح مزغمتو اخونكا ايتنبر بمسغانا كريستيان بمئكابو بمبزحو مزقيمون فحن مبالو تنقل مزعلمون اي تحبر بس منكم تحبر فلت مس حق حبر حق دم حرا توصاكا من صدق حبر صدق دم حرا كتوصاكا سلازي بويت عالم يسوس كريستوس منقدن حقن هيوتن انا بمبالي منقدن حقن هيوتن نابناي زل عالم زوس سلازن از هيوت زي كمس سلاز رايو حقي نافتا حصل زنغا سلا يروساليم نافتا بناي
አህዛብን ፈሪሳውያን ሰድቃውያንን ብናይ ሰድቃውያን ስርዓት ትምራሕ ዝነበረት ኢየሩሳሌም ከተማ ኢየሱስ ክርስቶስ ብምስጋና ብክብሪ ከኣቱ ምስ ረኣይዎ ኣጋንንቲ ተናወፁ፣ ኣጋንንቲ ዝሓደርዎም ተናወፁ፣ ኢየሩሳሌም ኩላ ድማ ተናወፀት። ስለዚ ናይ ኢየሱስ ክርስቶስ መንነት ንምፍላጥ ሽዑ መን እዩ እዚ በሉ፣ መን እዩ እዚ? ኣስተውዕል ንሓቅነቱ ንክብሩ ንምስጋኑ ይኮንን ይግቦ ዩ ዝምስጋና ኣይኮንን ኢሎም መን እዚ ክንዲ ዝምስጋና ዝምስገነሉ ክንዲ ዝማርየ ዝምዝመረሉ ብህፃናት ዝዝመረሉ ብሃዋርያት ዝዝመረሉ እዚ ኩሉ ዝንገረሉ መን እዩ የሚሎም። ሎሚ እውን እኮ ሰብ ንትምህርቱ እንታይ ይምህር ምስ መፅሓፍ ቅዱስ ይጋጮ ኣይጋጮን ኣይኮንና ንብል መን እዚ ወድበይ እዚ ወድበይ ሃገር እዚ እዚ ከመይ ኢሉ ኣብ ናይ ደቂ ሰባት መንነት ኢና ነተኩር። ስለዚ ንሶም ግን ናይ ኢየሱስ ክርስቶስ መንነት ተማራሚሮም ክበፅሕዎ ዘይክብሉ ሰማያዊ ኣምላኽ ምስ ኣብን ወልድን መንፈስ ቅዱስን ዝምስገን ኣምላኽ እዩ። ስለዚ ብናቶም ኣተሓሳስባ ክብፃሕ ዘይክእል ሓያል ምስጢር፣ ዓሙቕ ምስጢር ብተዋህዶ ዝተገልፀ ኢየሱስ ክርስቶስ እዩ ክበፅሕዎ ይከኣሉን። ነገር ግን ኣብ ናዝሬት ስለዝዓበየ ኢየሱስ ናዝራዊ ኢሎም መሊሶ ሎምኹን መልስኻ ምናልባት እገሌ ወዲ እገሌ ክትብል ትኽእል ኢኻ። ነገር ግን ትምህርቱ መርምር፣ ትምህርቱ ምስ መፅሓፍ ቅዱስ ይጋጨ ድዩ ይፋለስ ድዩ ምስ ምስጢረ ስላሴ ይጋጨ ድዩ መርምር። በዚ ድማ መን ምዃን ይፍለጥ እምበር መንነቱ ትውልዱ ዓዱ ብሄሩ ኣይትሕተት፣ ምክንያቱ ዋላ ሓንቲ ይጠቕመካኒ። ስለዚ ነዚ ክትከውን ኢኻ ፍትሕዎ ኣባኢልካ ብኢየሱስ ክርስቶስ ተፈታሕኻ ፍትሕዎን እሞ ኣምፅዎን ዝተባሃልካ ካብ ናይ ሓጢኣት ቦታ ተፈትሒኻ ናብ ንፅድቂ ዝመፀኻ ብስም ክርስቶስ ክርስትያን ዝተባሃልካ ናይ ፅድቂ ስፍራ ክትረክብ ምእንቲ እምበር ኣብ ናይ ፅድቂ ስፍራ ኮንካ ሓጢኣት ክሰርሕ ይኮንካ። ኣብ ናይ ፅድቂ ስፍራ ኮንካ ሰባት እገሌ ወዲ እገሌ ኢልካ ብዓልየትነት ክትፈላሊ ኣይኮንካን። ኩሉ ብስም ክርስቶስ ክርስትያን ሓውኻ እዩ፣ በምልኮ ሓውኻ እዩ፣ ብስም ክርስቶስ መዋልትኻ እዩ። ስለዚ ካልእ ድማ ብተፈጥሮ ሓውኻ እዩ። ኣስተውዕል ክርስትያን። ስለዚ በዚ ሓቂ እዚ እንተደኣ ተመላሊስና ክንነብር ኢና። ስለዚ እዩ ጎይታ ዓለም ኢየሱስ ክርስቶስ ነዚአን መጀመርታ ነቶም ሃዋርያት ልኢኹ ክይዱ ናብ ቅድሚኦም ዘላ ዓዲ ኢልዎ ኤርትራ ይበሎምን ኢትዮጵያ ይበሎምን ግብፂ ይበሎምን ዓዲ ጥራይ ኢልዎ። ስለዚ ብዓዲ ክንፈላለ ኣይግባአኒ፣ ብብሄር ክንፈላለ ኣይግባአኒ፣ ብሕብሪ ክንፈላለ ኣይግባአኒ። ግን እዚ ሕማቕ ዓለም እዚ ከምኡ ዝነገሰሉ ሰብ ብብሄር ዝበኣሰሉ ኮይኑ ብመፅሓፍ ቅዱስ ብሓቂ ክንነብርን ካብ ሓቂ ንዝወፁ ድማ ክንረድእን ክንርዳእን እዩ ዝግባአና። ሓቂ ሲ ሓቂ ብዝምንባር ስለዚ ሆሳየና ማለት ድሕነት ማለት ኣብ ሓቂ ምስ ትነብር ኢኻ ትድሕን፣ ንሓቂ ምስ ትነብር ኢኻ ትድሕን እምበር ስኺልካ ዝመፅእ ድሕነት የለን። ስለዚ ኣብታ ካብ ቤተፋጀ ናብ ኢየሩሳሌም ኣንድምታ ወንጌል 16 ምዕራፍ ኣለዎ ይብለን 16 ምዕራፍ ኣለዎ። ስለዚ እቲ 6 እቲ 10 4 ብእግሩ ከይድዎ ይብል እቲ 10 ናይ 10 ትእዛዛት ምሳሌ እዩ፣ እቲ 4 ናይ 4 ኪዳናት ምሳሌ እዩ፣ እቲ 2 ድማ ኣብታ ዕሉን ኣብታ ገልገል ፀዓብን ተሰቂሉ ስለዝዘበሮ እቲ ዓባይ ናይ ኦሪት ኦሪት እንሆ እቲ ቃቅር ስርዓት እያ። ኣብ ክንዲ ዓይኒ ዓይኒ ኣብ ክንዲ ስኒ ስኒ ዝቀተለ ይቀተል እትብል ስርዓት እያ። እቲ ኣገልገል ግን ሓዲስ ኪዳን ዘይትቃቅር ፍትሕን ሰላምን ብሓደ ወዱ ብኢየሱስ ክርስቶስ ኣሚኖም ናይ ዘለኣለም ህይወት መንግስተ ሰማያት ንስሓ እትሰብኽ ወንጌል ሓድሽ ኪዳን ሰርዓልኩም ኣለኹ ክብል ከም ዝገለፀልና ኣቦታትና ኣብ ተርጓሜ ኣቐሚጦም ኣለዉ ማለት እዩ። ስለዚ ክይዱ ፈትሕኹ መምፅዋ ማለት ድማ ኣዳም ንሓሙሽተ ሽሕን ሓሙሽተ ሚኢትን ብዲያብሎስ ከምቲ ኣዳም ናይ ዲያብሎስ ኣገልጋሊ ሄዋን ድማ ናይ ዲያብሎስ ኣገልጋሊ ተባሂሉ ፅሑፍ
ሂቦም ነበሩ ተባሂሉ ከም ዝንገረና በዚ ድማ ንሶም ተኣሲሮም ስነ ዝነበሩ ብናይ ሓጢኣት ማእሰርቲ ኣበዮም ኣብ ጎደና ይብልዎም። ስለዚ ቶም ብኡ ዝመሓላለፉ ተኣሲሮም እዮም ነይሮም። ስለዚ ዋኖም ተባሂሉ ዘሎ ኣብ ልዕሊዮም ብክፍኣት ዝነገሰ ዲያብሎስ ሰይጣን ክፍኣት፣ ዓመፅ፣ ተንኮል፣ ኣምላኽነት ምምናይ እዚኦም እዮም። ካብዚ ተፈትሖም ድማ ንኣዳምን ሄዋንን ኣምፅዎም። ኢየሱስ ክርስቶስ ድማ ንዕኦም ንምድሓን ተሰቕለ፣ ብደሙ ድማ ድሓን። ከምዚ ዝተፈትሐና ናፃ ከም ዝወፃና ቅድስና በረኸት ከም ዘምሃርና ንኸረዲ እዩ ወይ ተዓለም ኢየሱስ ክርስቶስ እዚ ሃይለ ቃል እዚ ዝተዛረበና። ስለዚ እምበኣር ኣብ መወዳእታ ሊቃነ ካህናትን መምሃራን ሕግን ነቲ ዝገበሮ ተኣምራት ህፃናት ድማ ኣብ ቤት መቅደስ ዓው ኢሎም ሆሳኤና ንወዲ ዳዊት ክብሉ ምስ ረኣዩ ሓረቑ። ኣስተውዕሎ እስከ ንእግዚኣብሔር ምምስጋን እሞ ሊቃነ ካህናት መምሃራን ናይ ሕጊ ፈላጣት ኢየሱስ ክርስቶስ ብምምስጋኑ ህፃናት ኣብ ቤት መቅደስ ኮይኖም ብምምስጋኖም ዝሕርቆም እንታይ እዩ? ስለዚ እምበኣር ህፃናት ንሓቂ ፈሊጦም እዮም ንኢየሱስ ክርስቶስ ምስጋና ከም ዝግብኦ ኣምልኾ ከም ዝግብኦ ፈሊጦም ከመስግንን ከለው እቶም መምሃራን እቶም ናይ ሕጊ መምሃራን ሊቃነ ካህናት ዝተባሃሉ ግን ሓሪቖም። ሎሚ እውን ኣስተውዕል ሓቂ ኣብቶም ንሓቂ ዝፈለጥዎ ኣነጊሳት ነብር እምበር ኣብ ምሁራት ኣይኮነትን ትርጓሜ ኣብ ዝፈልጡ ይኮነትን ክንደይ ዓመታት ንትምህርቲ ህወቶም ስለ ዝሕለፉ ኣይኮነን ሓቂ እቶም ንሓቂ ዝእዝዝዋን ዝነብሩላ ነ ትነብር። ስለዚ ህፃናት እግዚኣብሔር ገሊፅሎም ምስጋና ንወዲ ዳዊት ሆሳኤና ብስም እግዚኣብሔር ዝመፅእ ብሩኽ ዝተባረኸ ስሙ መድሓኒት ዝኾነ ኣብ ኣርያም ዝነብር ብችሩቤል ብስራፍኤል ዝምስገን ጎይታ ኢየሱስ ክርስቶስ እንዳበሉ ክዝምር ንከለው ፈሪሳውያን ሓረቑ። ስለዚ ንስኻ ምስጋንካ ምናልባት ዝሓርቁ ይህልው እዮም፣ ግን ኣስተውዕል ኣብ ሓቂ ኹን። ኣገልግሎትካ ንሓቅን ንፅድቅን ክኸውን ኣለዎ። ምስ ወንጌል ብትኽክል ዝሰማዕማ እምበር ምስ ወንጌል ዝፈላለ ክኸውን የብሉን። እግዚኣብሔር ኢየሱስ ክርስቶስ ብደሙ ሓቲሙ ብቓሉ ብሃዋርያት ኣፅሒፉ ንዓይን ንኣሃትኩምን ክንወርሰሉ ንዕኡ ክንፈልጠሉ ዝገደፈልና መፅሓፍ መፅሓፍ ቅዱስ እዩ። ስለዚ ትምህርትኻ ምንባርካ እምነትካ ምስ መፅሓፍ ቅዱስ ዝሰማማዕ ምስ ቃል እግዚኣብሔር ዝሰማማዕ ክኸውን ኣለዎ እምበር ዝፋለስ ዝጋጮ ክኸውን የብሉን። ስለዚ ኣብ ሓቅን ንሓቅን ክንነብር ይግባእ። ስለዚ ፈሪሳውያን እንታይ ኮይኑ ሓረቑ። ምክንያቱ መን ክምስገን ርዮ ሞ ኢየሱስ ክርስቶስ። ብዙሓት ኢየሱስ ኢየሱስ ዘይተብዝሕ ኢየሱስ ኢየሱስ ምባልካ ክሕደት ገይሮም ዝወስድዎ ኣለዉ። ንሱ ይኮነን ግን ኢየሱስ ኢየሱስ ሓይልኻ እዩ፣ ጉልበትካ እዩ፣ መስተኻ እዩ፣ ዘለዓለማዊ ትወርሰሉ ህይወት፣ መንግስቲ ኣምላኽ ትወርሰሉ ህይወት፣ ናብ መንግስቲ ሰማያት ተኣትወሉ መንግስቲ ሰማያት ዝኸፈተ ኣብ ቀራንዮ መስቀል ተሰቂሉ ህይወቱ ዝሃበ ሕያዋይ ጓሳ ኢየሱስ ክርስቶስ እዩ። መፅሓፍ ቅዱስ እውን ከምኡ ዝብል ኢየሱስ ክርስቶስ እዩ፣ ካልእ ሕያዋይ ጓሳ የለን። ኣስተውዕል ኣስተውዕል። ስለዚ ጎይታ ዓለም ኢየሱስ ክርስቶስ እምበኣር ነዚ ሓቂ እዚ እቶም ጓሶት ኢና ዝብሉ ህዝቢ ዘታልሉ ብናይ ህዝቢ ንብረት ዝቕልሉ ዝነበሩ ፈሪሳውያን ሰዱቃውያንን ኢየሱስ ክርስቶስ ክምስገን ምስ ረኣዩ እንታይ ኮኑ? ሓረቑ፣ ተቆጥዑ ተቆጥዑ ብጣዕመል ይዎም። ነቶም ህፃናት ስቕ ክብሉ ስቕ እንደብሎም ኢሎም ናብ ኢየሱስ ክርስቶስ ጥርዓነ መቕረቡ። ኢየሱስ ከዓ እቲ ካብ ኣፍ ቆልዑን ህፃናትን ምስጋና ኣደለኻ ዝብል ዶ ኣንበብኩምን ኢኹም በሎም፣ ሕደግዎም ካብ ቢታንያ ወፂኦም ሓዲግዎም ድማ ካብ ቢታንያ ወፂ ኸደ። ስለዚ መፅሓፍቲ ዶ ኣየንበብኩምን ኢኹም? ትንቢት መዝሙረ ዳዊት ናይ ዳዊት ትንቢት ዝማርየ ዶ ኣየንበብኩምን ኢኹም? ኣየስተውዓልኩምን ኢኹም? እግዚኣብሔር ኣምላኽ ብህፃናት ክምስገን እዩ
እግዚአብሔር ንምስጋኑ ካብ ኣፍ ህፃናትን ዝጠቡ ቆልዑን ያዳልዩ ወይ ዝብል ፅሑፍ እውን ኣሎ። ስለዚ ህፃናት ከመስግኑ ተፈቂድሎም እዩ። ስለዚ ሕደግዎም የመስግኑ ኢልዎም። ስለዚ ንፅሃን እዮም እያ። ስለዚ ወገን እዚ ስለ ዝኾነ እምበኣር ኣነ ንስኻትኩምን ምንባርና ክርስቶስ ብክርስቶስ ክርስትያን ምባልና ብጥምቀት ምውላድና ትርጉሙ ኣብ ሓቂ ክንነብርን ንሓቂ ድማ ክንእዘዝን እዩ። ስለዚ እምበኣር ኣብ ወንጌላ ዮሃንስ ምዕራፍ 18 ካብ ፍቕዲ 37 ዘሎ ሃይለ ቃል ከንብበ። ጲላጦስ ድማ እምበኣርከስ ንስኻ ንጉስ ኢኻ ኢሉ ንየሱስ ክርስቶስ ሓቲትዎ። ኣስተውዕል፣ ጲላጦስ እዩ እምበኣርከስ ንስኻ ንጉስ ኢኻ ኢሉ ሓቲትዎ። ኢየሱስ ከዓ ንጉስ ምዃነይ ንስኻ እኳ ትብለ ኣለኻ ኢልዎ። ንጉስ ምዃነይ ንስኻ እኳ ትብለ ኣለኻ፣ ኣነ ንሓቂ ክምስክር እየ ዝተወለድኩ፣ ምእንቲ ዝውን እየ ናብ ዓለም ዝመፃኹ፣ ወገን ሓቂ ዘበለ ኩሉ ድምፀ ይሰምዕ እዩ ኢሉ መለሰሉ። ወገን ሓቂ ዘበለ ኩሉ ድምፀ ይሰምዕ እዩ። ስለዚ ፈሪሳውያንን ሰዱቃውያንን ወገን ሓቂ ከይኮኑ ስለዚ ፀንሑ ንሓቂ ክቕበሉን ክሰምዑን ኣይደለዩን፣ ተናወፁ። ከተማ ኢየሩሳሌም ሓቂ ዝምለኸላ ሓቂ ዝነገሰላ ኮይና ኣይፀንሐቶን ኢየሱስ ክርስቶስ። እንታይ ደኣ ኢየሱስ ክርስቶስ ድምፂ ምስ ሰምዐት ኢየሱስ ክርስቶስ ብምስጋና እንዳተዓጀበ ክመፅእ ምስ ረኣዩ ተናወፀት እዩ ዝብለና እታ ከተማ ተናወፀት። ስለምንታይ ተናዊፃ? ኣጋንንቲ ዝነገሰላ፣ ሓሶት ዝነገሰላ፣ ኣምልኮጣዊ ዝነገሰላ፣ ክፍኣት ዝነገሰላ፣ ሓውና ሓው ዝቃታተለላ፣ ዝባዳደለላ፣ ኩዋ ሓጢኣት ዝስርሓላ ከተማ ኮይና ስለ ዝፀንሐት። ስለዚ ናይ ኢየሱስ ክርስቶስ ሓቅነት ክትቅበል ኣይደለየትን፣ ናይ ኢየሱስ ክርስቶስ ምስጋና ክትቅበል ኣይደለየትን። ስለዚኣ ድማ ክትናወፅ ክኢላ። ንስኻ ኸ ኣብ ሓቂ ዘየለ ኩሉ ዕርፍቲ የብሉን። ስለዚ ጎይታ ዓለም ኢየሱስ ክርስቶስ እውን ናባይ ንዑ ኣነ ድማ ክዕርፈኩም እየ ዝበለ፣ ካብኡ ወፃኢ ዕርፍቲ የልቦን፣ ናባይ ንዑ ኣነ ድማ ክዕርፈኩም እየ። ዕርፍቲ ንስ እግዚኣብሔር ንኢየሱስ ክርስቶስ ምፍላጥን ኣብ ኣምልኾ ምንባርን ነምልኾካ ክሳብ መወዳእታ ፅኑዕ ምዃን። ስለዚ ጲላጦስ ብዘረባ ኢየሱስ ክርስቶስ ተደነቐ። ሓቂ ኸ እንታይ እዩ ኢሉ መለሰ። እንታይ እዩ ሓቂ? እንታይ እዩ ሓቂ? ኣበዩ? ስለዚ ፈሪሳውያን ሰዱቃውያን ህፃናት ንምስጋኖም ኣይኮነን ሕሪቕዎ። ንሶም ዘይፈለጥዎ ህፃናት ምፍላጦም እዩ። ንዕኦም ዘይተገልፀ ሓቂ ንህፃናት ብምግላፁ እዩ። ስለዚ እግዚኣብሔር ግን ስርሑ ግርም ስለ ዝኾነ ዋላ ሓንቲ ክገብሩ ይከኣሉ። ሓቂ ኸ እንታይ እዩ ኢሉ ንኢየሱስ ክርስቶስ ከም ብሓዱሽ መለሰሉ። ስለዚ እምበኣር ኣነ ንስኻትኩም እውን ብስም ክርስቶስ ክርስትያን ምባልና ብስም ስላሴ ቅድስቲ ስላሴ ምጥማቕና ምውላድና ምቑራብና ምስጋድና ኣብ ሓቂ ተቐሚጥና ነርና ንእግዚኣብሔር ኣምሊኽና መንግስተ ሰማያት ምውራስ እዩ። ካልእ ዕላማ ዘለዎ ሰብ እንተሎ እንደ እዩ። ስለዚ ክርስትያን ማለት ምስ ክርስቶስ ኣሰር ኣሰር ክርስቶስ ስዒቡ መንግስተ እግዚኣብሔር ስለ ሓቂ ህይወት እውን ክኸፍል ሓቂ ካብ ሓቂ ክወፅእ ዘይኮነ ስለ ሓቂ ህይወቱ ክኸፍል እዩ። ስለዚ ሓቂ ድማ መፅሓፍ ቅዱስ ተፃሓፈልና ሓቂ፣ ንፁህ ሓቂ፣ ዘይተደባለቐ ሓቂ። ስለዚ ሓቂ ዝተደባለቐት ኣይኮነትን ይብል ማለት ኣምልኾ ክርስትና ዝተዳባለቐ ኣይኮነን ማለት እዩ። ኢየሱስ ክርስቶስ ሓቂ ስለ ዝኾነ መንገድን ሓቅን ኣነ እየ ስለ ዝበለ። ስለዚ ንኢየሱስ ክርስቶስ ምፍላጥ ናይ ዘለዓለም ህይወት ዘውርስ፣ ካብ ሞት ናብ ህይወት ዘሳግር፣ ካብ ሲኦል ናብ ገነት ዘሳግር ዘለዓለማዊ ህይወት ዘውርስ እዩ። ምፍላጥ ጥራይ ዘይኮነ ኣምልኾ፣ ጾም፣ ስግዳን፣ ጸሎት ካልእን ናይ ኣምልኾ ስነ ስርዓት ምፍጻም እዩ። ስለዚ እግዚኣብሔር ከነምልኾ ዝፈጠረና ከምዞም ህፃናት ብሓባር ኮይና እዚ መን እዩ ካብ ምባል ኢድና ናባና ክንጠቅስ እምበር ሰባት
ናብ ኣካላቶም ዘይኮነ ናብ ትምህርቶም እዚ ትምህርቲ እዚ እንታይ እዩ ክንብል ይግባእ? ምስ ወንጌል የሳኒ ድዩ ይፃረር ድዩ ኢልና ክንፈል እምበር ናብ ደቂ ሰባት ወድበዩ ጓለበያ እንታይ ምባል ኣቋሪፅና ሓቀኛ ክርስትያን ማለት ምስ ወንጌል ዝተፃረረ ትምህርቲ ከይንምህር ምሕላው ጥራይ እዩ። ስለዚ እግዚኣብሄር ዝምሃረና ዝገሰፀና ክብርን ምስጋናን ኣምልኾን ውዳሰን ንዕኡ ይኹኖ። መን እዩ እዚ? መን እዩ እዚ ኢሎም እዮም ጀሚሮሞ። ስለዚ ንሱ ኢየሱስ ክርስቶስ መንግስትን መንገድን ሓቅን ህይወትን እዩ። ስለዚ ኣይሁድ ግን ኣይፈለጥዎን። ህፃናት ብምስጋና ክመስገኑን ከለው ንሶም ሓሪቖም እዮም። እግዚኣብሄር ካብ ሕርቃ ነውፅኡ ኣብ ምስጋና ህይወት ክሸመና ብሰላም ድማ ብርሃነ ነዚ ሕማማት ኣፈፂሙ ናብ ብርሃነ ትንሳኤኡ ብሰላም ከብፅሓና ናይ እግዚኣብሄር ቅዱስ ፍቓድ ናይ ኣዴና ቅድስተ ቅዱሳን ድንግል ማርያም ኣማላድነት ዘውተረ የፈለየና ዝተባረኸ ዝተቐደሰ ምሸት ይግበረልና።